የተከበራችሁ ተመልካቾቻችን ከኢሳት ቴሌቪዥን የዕለቱን ዜና ይዘን ቀርበናል ከዜናዎች ጋር ትርሲት ሀብቴ አብራችሁ ይሆናል ከአለም ባንክ በተገኘ የ145 ሚሊዮን ዶላር ከ1.2 ሚሊዮን በላይ የከተማው ነዋሪዎች ተጠቃሚ የሚያደርግ የምስራቅ ተፋሰስ ፍሳሽ ማጣሪያ ጣቢያ ግንባታ ለማከናወን ከCGCOC የግንባታ ተቋራጭ ጋር መፈራረማቸውን የአዲስ አበባ ከተማ አስተዳደር ከንቲባዳ ነቻ ተናገሩ። ፕሮጀክቱ በዋናኝነት ከዚህ ቀደም የፍሳሽ መሰረተ ልማት ያልተዳረሰባቸው የካቦሌና ለሚኩራ ክፍለ ከተሞችን ተጠቃሚ የሚያደርግ ሲሆን ግንባታው በሶስት ዓመታት ጊዜ ውስጥ ይጠናቀቃል። አዲስ አበባን እንደ ስሟ ውብና ለኑሮ ምቹ ለማድረግ ለህዝባችን የገባነውን ቃል በተግባር እየፈጸምን በትጋት ማገልገላችንን የምንቀጥል ይሆናል ነው ያሉት ከንቲባዋ የዓለም ባንክ ለከተማችን የተለያዩ ዘርፎች እያደረገላለው አስተዋጽኦ በነዋሪዎች ስም ላመሰግነ ወዳለው ብለዋል የአዲስ አበባ ከተማ አስተዳደር የብቃት ምዘና ከወሰዱት 3861 የሶስት ተቋማት አመራሮች ና ሰራተኞች ምዘናውን ያለፉት 1680 ወይም 439 በመቶዎቹ ብቻ እንደሆኑ አስታውቋል ተፈታኞቹ ከመሬት ይዞታ ምዝገባና መረጃ ኤጀንሲ ቢሮ ከመሬት ልማት አስተዳደር ቢሮ ከከንቲባ ጽፈት ቤት የተወጣጡ እንደሆኑ የከተማው ፐብሊክ ሰርቪስ ቢሮ ገልጿል ምዘናውን ያለፉት ከማዕከል እስከ ቅርንጫፍ ክፍለ ከተሞች ና ወረዳዎች የሚገኙ ጽፈት ቤቶች እንደሚደለደሉ ተናግረዋል ከ30 እስከ 35 በመቶ ውጤት የሚያመዘነው ከመመዘኛ ፈተና ውጤት መሆኑን የገለጠው ቀሪውን የስራ አፈጻጸም የስራ ልምድ ና ስነ ምግባር መሰረት ያደረገ ይሆናል ብለዋል አዋሽ አርባ ታስረው የነበሩ የምክር ቤት አባላትና ጋዜጠኛ ወደ አዲስ አበባ ተዘዋወሩ ከወራት በፊት በጸጥታ ኃይሎች ተይዘው አዋሽ አርባ በሚገኝ የመከላከያ ሰራዊት ማዕከል ውስጥ በእስር ላይ ከሚገኙት ሰዎች መካከል የምክር ቤት አባሎችና አንድ ጋዜጠኛ ወደ አዲስ አበባ መዘዋወራቸውን ተነግሯል በአማራ ክልል በተከሰተው የጸጥታ ችግር ምክንያት ከታወጀው የአስቸኳይ ጊዜ አዋጅ ጋር በተያያዘ በቁጥጥር ስር ውለው አዋሽ አርባ ወታደራዊ ካምፕ ውስጥ ለወራት ከቆዩት ታሳሪዎች መካከል የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ እና የአማራ ክልል ምክር ቤት አባል አቶ ዮሐንስ ያለው ወደ አዲስ አበባ መዘዋወራቸውን ቢቢሲ የመረጃ ምንጮቹን ጠቅሶ ዘግቧል በተጨማሪም የአዲስ አበባ ምክር ቤት አባል ዶክተር ካሳ ተሻገር እንዲሁም ጋዜጠኛ በቃሉ አላምረው በተመሳሳይ ከሁለት ሳምንታት በፊት ወደ አዲስ አበባ መዘዋወራቸው ተነግሯል ስድስት ወራት ሊሞላው የተቃረበው የአስቸኳይ ጊዜ አዋጅ ተከትሎ የታሰሩት አቶ ክርስቲያን አቶ ዮሐንስ በአዲስ አበባ ሜክሲኮ አካባቢ ወደሚገኘው የፌዴራል ፖሊስ የወንጀል ምርመራ ቢሮ የተዘዋወሩት ትላንት እሁድ ጥር 192016 ዓም መሆኑን ማንነታቸውን እንዳይጠቀስ የጠየቁ ሶስት የተለያዩ የቢቢሲ ምንጮች አረጋግጠዋል የኢትዮጵያ ዜጎች ለማህበራዊ ፍትህ 185 አባላቱ ያለበቂ ምክንያት መታሰራቸውን አስታወቀም። ኢዜማ ይህንን የገለጸው የዜጎች የሰላም ደህንነት የሰዎች የሰብአዊ ዲሞክራሲያዊ መብቶች ይዞታ እንዲሁም በሀገሪቱ የተከሰቱትን ግጭቶችና ድርቅ አስመልክቶ በሰጠው ጋዜጣዊ መግለጫ ነው መንግስት የጠራ አቋም ይዞ ሰላም ባለማስከበሩ ምክንያት ዜጎች በተለያዩ አካባቢዎች እየሞቱና ለእስር እየተዳረጉ መሆኑን ኢዜማ በተጨባጭ ለመለየት መቻሉን አስታውቋል መንግስት ዜጎች በሰላም ወጥተው እንዲገቡ አጽንኦት ሰጥቶ መከታተል እንዳለበት የገለጸው ፓርቲው በቅርቡ በአዲስ አበባ ከተማ ዙሪያ ብቻ በሺዎች የሚቆጠሩ ንጹሃን ዜጎች አለምንም ምክንያት ታፍሰው ለእስር መዳረጋቸውን ካሰባሰብኩት መረጃ ለማወቅ ችያለው ብሏል በኢትዮጵያ በዜጎች ላይ የሚፈጸሙ የሰብአዊ መብት ጥሰቶችን ከጊዜ ወደ ጊዜ እየጨመሩ መሆናቸውን መንግስትም ሰላምን ለማስፈን የሚያደርገው ጥረት ቁርጠኝነት የሚታይበት እንዳልሆነ የኢዜማ ድርጅት ጉዳይ መምሪያ ኃላፊ አቶ ዋሲሁን ተስፋዬ ተናግረዋል በኢትዮጵያ የኑሮ ውድነት ድርቅና ሌሎች ችግሮች የተፈጠሩት ከሰላም እጦት እንደሆነ ሀላፊው ጠቅሰው ሰላም ሳይኖር ስለ ልማት ስለ ኢኮኖሚና ስለ ዲሞክራሲ ማውራት ከቅንጦት እንደማይተናነስ አስረድተዋል ባለፉት አምስት አመታት ዜጎች ከቦታ ቦታ ተንቀሳቅሰው መስራት የማይችሉበት ሃይማኖታዊ በዓላትን እንኳን ማክበር የተቸገሩበት ሁኔታ መፈጠሩን አክለው ገልጸዋል በቅርቡ የተከሰቱት አንዳንድ ኩነቶች ቢታዩ ዜጎች ምን ያህል በአስጨናቂ የሰላምና ደህንነት እጦት አደጋ ውስጥ እንዳሉ መገንዘብ እንደሚቻል ለአብነትም በጋምቤላ በኦሮሚያ እና በአማራ ክልሎች እና በሌሎች አካባቢዎች ግጭት በመፈጠሩም በርካታ ሰዎች መገደላቸውን አብራርተዋል መንግስት በኃይል ግጭትን መፍታት እንደማይችል ከዚህ በፊትም የነበረው ግጭት ማሳያ እንደነበር የገለጹት አቶ ሲሆን እስካሁን የተከፈለው ዋጋ እንደሚበቃና መንግስት ችግሮችን በድርድር መፍታት አለበት የሚል አቋም ፓርቲው መያዙን አጽንኦት ሰጥተዋል በተለያዩ ክልሎች ያለው የጸጥታ ችግር ተንቀሳቅሶ ለመስራት እንቅፋት በመሆኑ ባቀድኩበት ልክ አልሰራውም ሲል የሴቶችና ማህበራዊ ጉዳይ ሚኒስተር አስታውቋል በቀደሙ ጊዜያት ህገ ወጥ የሰዎች ዝውውርን ለመቀነስ በተለያዩ የክልል ከተሞች በመንቀሳቀስና የንቅናቄ መድረኮችን በማዘጋጀት እየተሰራ ነበር የሚሉት በሴቶችና ማህበራዊ ጉዳይ ሚኒስተር ህገ ወጥ የሰዎች ዝውውር መከላከል ከፍተኛ ባለሙያ ሀብታሙ ነገሬ ናቸው በአሁኑ አመት ግን በተለያዩ ክልሎች ተንቀሳቅሶ ለመስራት የጸጥታ ሁኔታ አስቸጋሪ ሆኖብናል በታቀደው መሰረትም አልተሰራም ብለዋል ህገ ወጥ የሰዎች ዝውውር ካለፉት አመታት አንጻር ሲታይ እየጨመረ ነው ከፍተኛ ደረጃ ላይም ደርሷል ያሉት ባለሙያው የኑሮ ውድነትና በግጭት ምክንያት የሚፈጠሩ መፈናቀሎች ስራውን ውጤታማ እንዳይሆን ዋንኛ ስ ናቸው ሲሉ ተናግረዋል ከሀገር ወጥተው የነበሩም በርካታ ዜጎች ወደ ሀገራቸው ተመልሰዋል ያሉ ሲሆን ህገ ወጥ የሰዎች ዝውውርን ለመከላከል የሚያስችል ስልት ተቀይሶ ከአለም አቀፉ የስደተኞች ድርጅት ሀገሪቱ ጋር በመነጋገር ላይ እንደሆነም አብራርተዋል ከአስራሶስት ሚሊዮን ብር በላይ በሀሰተኛ ሰነድ አጭበርብሮ ከባለሀብቱ ተቀብሎ የተሰወረው ተጠርጣሪ ተያዘ በሀሰተኛ ሰነድን በመጠቀም በማጭበርበር ከባለ ሀብት ሚሊዮን ስምንት መቶ ሰማኒያ ስምንት ሺህ ብር ተቀብሎ የተሰወረው ቱጆባ ቶልቻ ሰንበታ የተባለው ተጠርጣሪ በቁጥጥር ስር ማዋሉን የኢትዮጵያ ፌዴራል ፖሊስ አስታውቋል ከዚህ ጋር በተያዘም በዚህ ግለሰብ ተታለልኩ ወይም ተጭበረበርኩ የሚለው ማንኛውም ሰው በኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ ቢሮ ቀርቦ ሪፖርት እንዲያደርግ ከተቋሙ የተገኘው መረጃ ያመላክታል በቂርቆስ ክፍለ ከተማ ወረዳ 02 ልዩ ቦታው ሴንትራል ማተሚያ ቤት አካባቢ ሀሰተኛ ሰነድ አጭበርብሮ ከባለ ሀብቱ 13 ብር ተቀብሎ የተሰወረው ተጠርጣሪ በቁጥጥር ስር አውሎ ምርመራ መጀመሩን የኢትዮጵያ ፌዴራል ፖሊስ አስታውቋል የውጭ ዜናም የሱዳን ጦር ኃይል በካርቱም ባህሪ ከተማ የምትገኘውን ቁልፍ ስፍራ መቆጣጠሩን አስታውቋል ከቅዳሜ ለት ጀምሮ በሁለቱ የሱዳን ተዋጊ ኃይሎች መካከል በተካሄደው ከባድ ጦርነት የሱዳን ጦር ኃይል ቀድሞ በሱዳን ፈጥኖ ደራሽ ኃይሎች እጅ የነበረችው ና ከካርቱም ባህሪ በስተ ሰሜን ያለችውን ቁልፍ መሬት መቆጣጠሩን ነው የተገለጸው በሱዳን ላለፉት ዘጠኝ ወራት በተካሄደው ጦርነት በከፋ መልኩ የቀጠለው ውጊያው ቁጥሩ ባይገለጽም ከሁለቱም ወገን የብዙ ሰው ህይወት ያለፈበት እንደሆነ ተገልጿል በዚሁ የካርቱም ባህሪ ሰሜናዊ ክፍል ጦርነት የሱዳን ጦር ኃይል የተቆጣጠራት ስፍራ ካድሩ እንደምትባል የሱዳን ትሪቢዩን ዘገባ ያስረዳል በተያያዘም በሱዳን ባለው ግጭት ሳቢያ ከ500 ሺህ በላይ ሰዎች ወደ ደቡብ ሱዳን ተፈናቅለዋል ተባለም በሱዳን እየተካሄደ ባለው ግጭት ከ500 ሺህ በላይ ሰዎች ወደ ደቡብ ሱዳን እንደተፈናቀሉና ጥገኝነት እንዲጠይቁ ምክንያት ሆናል ሲል ሱዳን ትሪቡን ዘግቧል ደቡብ ሱዳን ከቅርብ አስርተ ዓመታት የእርስ በርስ ጦርነት ወታ የዜጎቿን ፍላጎት ለማሟላት ባልቻለችበት ትግር ላይ ቀድሞ ደካማ የነበረው የሰብአዊ ሁኔታ ላይ ከፍተኛ ጫና ማሳደሩን ተገልጿል ሀገሪቱ የምግብ የመጠለያ የጤና መስጫ ተቋማት ጥረት መፈጠሩን ተጠቁሟል የ2024 የሰብአዊ ድጋፍ ምላሽ ሰጪ ቡድን በበኩሉ በደቡብ ሱዳን ዘጠኝ ሚሊዮን ሰዎች እርዳታ ያስፈልጋቸዋል በማለት ግምቱን ያስቀመጠ ሲሆን ከ16 ሚሊዮን በላይ የሚሆኑ ከአምስት ዓመት በታች የሆኑ ህጻናት ለከፍተኛ የምግብ እጥረት የተጋለጡ ናቸውም ብለዋል የኖርዌይ የስደተኞች ምክር ቤት በሱዳን ያለው የሰብዊ ቀውስ ለመቅረፍ አለም አቀፋዊ እርምጃ አለመወሰዱ እንዳሳሰበው በመግለጽ ለበርካ በርካታ ዜጎች ልፈትና መፈናቀል ምክንያት የሆነው ጦርነትም ማውገዙን ተመላክቷል ስለሆነም አለም አቀፉ ማህበረሰብ ለደቡብ ሱዳንና ለሚያስተናግዳቸው ስደተኞች ድጋፉን ማጠናከር እንዳለበት በዘገባው ተገልጿል በተመሳሳይ በሱዳንና በደቡብ ሱዳን የይገባኛል ጥያቄ ባለበት የአብዬ ክልል በደረሰ ጥቃት በትንሹ 52 ሰዎች ሲሞቱ 64 የሚሆኑ ሰዎች መቁሰላቸውን የተባበሩት መንግስታት ድርጅት ተመድ አስታውቋል በአውሮፒያኑ 2011 ደቡብ ሱዳን ከሱዳን ከተገነጠለችበት በኋላ ከፍተኛ የነዳጅ ክምችት በሚገኝበት የአብይ ግዛት ተደጋጋሚ ግጭቶች ይፈጠራሉ የሃውቲ ታጣቂዎች በአሜሪካ የጦር መርከብ ላይ ጥቃት መፈጸማቸውን አስታወቁ የቡድኑ ቃል አቀባይ ያህያ ሳሬ በኤደን ባህረ ሰላጤ አካባቢ በሚገኝ የአሜሪካ ጦር መርከብ ተንቀሳቃሽ ጦር ሰፈር ላይ ጥቃት መፈጸሙን ገልጸዋል ጥቃት ተፈጽሞባታል የተባለችው የጦር መርከብ በየመን ለአሜሪካ ወታደሮች ለሎጂስቲክስ አቅርቦት የምትውልናት መባሉን አርት ይዘግቧል የአሜሪካ ጦር እስካሁን ከጥቃቱ ጋር በተያያዘ ያለው ነገር የለም ካለፈው ጥቅምት ወር አጋማሽ ጀምሮ የሃውቲ ታጣቂዎች ከእስራኤል ጋር ግንኙነት አላቸው ባላቸው መርከቦች ላይ በየመን የባህር ዳርቻ አካባቢ ተደጋጋሚ የድሮን ጥቃት መፈጸማቸው ይነገራል ታጣቂ ቡድኑ እስራኤል በጋዛ የምትፈጽመውን ጥቃት እስካላቆመች ድረስ በቀይ ባህር አካባቢ በሚንቀሳቀሱና ከእስራኤልና አሜሪካ ጋር ግንኙነት አላቸው ባላቸው ሀገራት መርከቦች ላይ ጥቃት መፈጸሙን እንደሚቀጥል አስታውቋል በዚህ ሳቢያም በቀይ ባህር ና በኤደን ባህረ ሰላጤ አካባቢ ያለው የንግድ መርከብ እንቅስቃሴ መስተጓጎሉን መረጃዎች ያመላክታሉ አሜሪካ ከዋና የቡድኑን አቅም ለማዳከም ተደጋጋሚ ጥቃት ቢፈጽሙም የቡድኑን እንቅስቃሴ መግታት አለመቻላቸው ይነገራል ተመልካቾቻችን ከኢሳት ቴሌቪዥን የዕለቱን ዜና የተከታተላችሁትን ይመስል ነበር ከዜናዎቹ ጋር ትርሲት ሀብቴ አብራችሁ መልካም ጊዜ ከቀሪ ዝግጅቶቻችን ጋር